በኦሮሚያ ክልል የሚገኙ ከተሞች ከንቲባዎች የተሳተፉበት በክልሉ ምክትል ርዕሰ መስተዳድርና የከተማ ልማት ክላስተር አስተባባሪ ጫልቱ ሳኒም የተመራው የጉብኝት ልዑክ ከጎበኛቸው መካከል የአዳማ ከተማ አስተዳደር የአገልግሎት አሰጣጥን ለማዘመን የተሰሩ ስራዎች ይገኙበታል። የከተማ አስተዳደሩ የተሻለና ዘመናዊ አገልግሎት ለመስጠት የዲጂታላይዜሽን ስርዓትን ተግባራዊ ማድረግ መጀመሩ በጉብኝቱ ተገልጿል። ዘመናዊ አሰራርን በከተማዋ በአጠቃላይ ተግባራዊ ለማድረግም እየተሰራ ነው ተብሏል። አመራሩ አካባቢው ላይ ምን እየሄደ ምን እየተካሄደ እንደሆነም በተጨባጭ የሚያይበትና ይሄ የመልካም አስተዳደር ችግሮችን ከመፍታት አኳያ የሚሆን ተጨባጭ የስታንዳርዱ የጠበቀ አገልግሎት ከመስጠት አኳያም የራሱ አስተዋጽኦ መኖሩንና ከተሞች እንግዲህ የሲቪላይዜሽን ወይንም ደግሞ የሲቪላይዜሽን ሂደታቸውን መጀመራቸውን የሚያሳዩ በተጨባጭ አዳማ ከተማ ውስጥ አይተናል። ይሄ ቴክኖሎጂ እንግዲህ አመራር ወይንም ደግሞ የከተማው ከንቲባ ቁጭ ብሎ ማን ቢሮ ውስጥ እንዳለ ማን ቢሮ ውስጥ እንደሌለ፣ አካባቢው አጠቃላይ የከተማ መስተዳደሩ በምን ሁኔታ ላይ እንዳለ በማንኛውም ሰዓት ወደ ኋላም ሄዶ ማየት ይችላል። ወደፊትም አሁንም እየተካሄደ ያለውን ነገር ማየት መቻል ማለት ራሱ ከወንጀል መከላከል አኳያም ሲታይ የራሱ የሆነ በጎ አስተዋጽኦ እንዳለው ለማሳየት ነው። ይህም ከአዳማ ባለፈ ለሌሎች ከተሞች ተሞክሮ ሆኖ ሊወሰድ እንደሚገባም ተነስቷል። መረጃና አገልግሎቶችን ዲጂታላይዜሽንን በመጠቀም መስጠቱ ተቋሙ የሚጠበቅበትን አገልግሎት በተገቢ መልኩ ለማቅረብ እንደሚያስችለውም ሰራተኞቹ ተናግረዋል። ዲጂታል ስለሆነ አሁን የስራውንም ሁኔታ በጣም ሲምፕል ነው የሚያደርገው። ለምሳሌ ሰራተኛውም የራሱን የስራ ድርሻ አውቆ ይሰራል። ባለጉዳይም የመጣበትን በመጣበት ሰዓት የሰዓት እንትን ብሎ ሳይጉላላ በጊዜ ተስተናግዶ ወደ መጣበት ወደ ሌላ ስራው ይመለሳል ባለጉዳዩ። በአዳማ ከተማ የተሻለ ከተማ መሬት አስተዳደር እንዲኖር ለማድረግና ዘመናዊ መሬት አስተዳደርን ለመፍጠር እየተሰሩ ያሉ ስራዎችም የክልሉ የስራ ኃላፊዎች የጉብኝት አካል ነበሩ። ቆመን የምናወራበት አካባቢ ከ30 ዓመት በፊት የተያዙ ይዞታዎች ግን ደግሞ ለከተማ መስተዳደሩ ምንም አይነት ገቢ የማይከፍሉበት ለራሳቸውም የኢኮኖሚ እንቅስቃሴ ውስጥ እንቅፋት የሆነበትና የኔ ነው የሚል ስሜት እንኳን ያልፈጠረበት ሁኔታ እንዳለና ከተራ መታወቂያ ከማግኘት ጀምሮ የኮሜርሻላይዜሽን ስርዓት ውስጥ የንግድ የኢኮኖሚው ስርዓት ውስጥ መግባት የማይችልበት ከፍተኛ ማነቆ ነበርና ህዝቡን በማወያየት መንገድ ያልነበረውን ህገወጥ ቤት ነው ከደንብ ጋር የማይተሳሰረውን የማይገናኘውን እያስወገዱ ራሱ ህዝቡ በራሱ ፍላጎቱ የሰራውን ስራ ከህዝቡ ማደመት መስማት ችለናልና ይህ የሚበረታታ ስራ ነው። በዚህም የካዳስተር የመሬት አስተዳደር ስርዓትን የመተግበርና መሬትን በህጋዊ መልኩ መያዝና መጠቀም የሚቻልበትን መንገድ ለመፍጠር እየተሰሩ ያሉ ስራዎችም ተጎብኝተዋል። የራሱ ገንብቶ ለ30 ዓመት ለ20 ዓመት ሲኖርበት የነበረውን ቤት ምን ያደርግልኛል? ትልቅ ህንፃ ህገወጥ በሆነ መንገድ ከሚይዝ በጣም ትንሽ በራሴ የማዝባት ምጠቀምባት ይሻለኛል በሚል በዚህ ደረጃ ከፍተኛ ኮሚትመንት ውስጥ ገብቶ ማፍረስ መቻል ይሄ ትልቅ ልምድ ስለሆነ ለሌሎችም ከተማ መልእክት በዚሁ አጋጣሚ እንዲተላለፍ፣ ህዝባችንም ህጋዊነትን ኤክሰርሳይዝ እያደረገ ህጋዊነትን እየተማረ እንዲለማመድ በዚሁ አጋጣሚ መልእክቴን አስተላልፋለሁ። የአካባቢው ነዋሪዎችም የመሰረተ ልማት ግንባታው መጀመር ትርጉም ያለው ለውጥ እንደሚሰጣቸው ተናግረዋል። አሁን ለብዙ አመታት መንገድ የለውም ነበር እና ያው በጨረቃ ነበር የሚኖረው እና አሁን ደግሞ ያው መንገድ ወጥቶልናል፣ እኛም ወደ ብርሃን ወጥተናል። እንግዲህ የምንሰራውን ስራ እንሰራለን። ለወደፊቱ ራዕይ ተስፋ አለን። በፊት የውስጥ ለውስጥ መንገድ የለንም፣ የውሃ አገልግሎት የለንም፣ የመብራት አገልግሎት የለንም። ምክንያቱ ምንድን ነው ማለት ነው? በህገ ወጥ መንገድ የተያዘ ስለሆነ ማለት ነው። አሁን ህጋዊ ስንሆን እነዚህን ነገሮች ተጠቃሚ እንሆናለን፣ ለልጆቻችን ማስተላለፍ እንችላለን። ይሄን የምናደርገው ምንድን ህጋዊ ስንሆን ነው። እኛ እኮ የግል ፋይል ራሱ የሌለን ሰዎች ነን። መታወቂያ በሌላ ሰው ነው በሌላ ሰው ፋይል ነው ስናወጣ የነበረው። ይሄ ምንድነው? ህገ ወጥ ስለሆነ ነው። አሁን ደግሞ የ30 ዓመት ችግር የመልካም አስተዳደር ችግር በዚህ ባጭር ጊዜ ውስጥ ለኛ መመለሱ ለኛም ድንቅ ሆኖ ነው የታየን። እንደ ህልም ነው የምናየው ማለት ነው። የመሬት አስተዳደሩን በተመለከተም ህጋዊነትን ለማስፈን እየተሰራ ያለው ስራ ለዘላቂና አስተማማኝ ተጠቃሚነት እንደሚያግዝም ተነግሯል። ከጉብኝቱ በመቀጠልም የስራ ኃላፊዎቹ በክልሉ ያለውን የዋጋ ግሽበትና ተያዥ የንግድ እንቅስቃሴዎችን በተመለከተ የሚስተዋሉ ችግሮችን በመለየት የተሻለ መፍትሄ ለመስጠት የሚያግዝ ምክክር አካሂደዋል።